ግብርናን ቀዳሚ የኢኮኖሚ አማራጭ በማድረግ በ2017 በጀት ዓመት የተግባር ዓመት ለማድረግ መስራት እንደሚያስፈልግ የደብረ ብርሃን ከተማ አስተዳደር ተቀዳሚ ምክትል ከንቲባ በድሉ ብሸት ተናገሩ። በከተማ አስተዳደሩ 33 ሄክታር መሬት በአትክልትና ፍራፍሬ በአዲስ ለማልማት እየተሰራ ነውም ተብሏል። በደብረ ብርሃን ከተማ አስተዳደር የከተማ ግብርና የኤግዚቢሽንና የግብርና ግብዓቶች ስርጭት መርሃ ግብር ተካሂዷል። በላይ ተስፋይ። ለከተማ ግብርና ምቹ የሆኑ ሀብቶችን በአግባቡ በመጠቀም ወደ ስራ ለመግባት አስፈላጊ የሆኑ ግብዓቶችን ማሟላት ያስፈልጋል። ለዚህም አጋር ከሆኑ ተቋማት ጋር በመተባበር ለልምድ ልውውጥ የበቁ ውጤቶችን በሰርቶ ማሳያነት ማቅረብ አንዱ ነው። የደብረ ብርሃን ከተማ አስተዳደር ግብርና መምሪያ ከእንስሳትና አሳ ሀብት ልማት እንዲሁም ከህብረት ስራ ማህበራትና ማስፋፊያ ተጠሪ ጽህፈት ቤት ጋር በመተባበር የከተማ ግብርና ኤግዚቢሽንና የግብዓት ስርጭት አካሂደዋል። በኤግዚቢሽኑ ላይ ያገኘናቸው የከተማ አስተዳደሩ ነዋሪዎች እንደገለጹት የቴክኖሎጂ ግብዓትን በመጠቀም በግብርና ስራ ላይ ለመሰማራት ፍላጎት እንዳላቸው ገልጸዋል። ወደ 1 ሄክታር የሚሆን ማሳ አለኝ። እስካሁን ድረስ ማለማው ካሮት አለማለሁ፣ ባቄላ አለማለሁ። አሁን ግን ወደፊት ስንዴ በደንብ ለማልማት በስንዴ ምርት ለመሳተፍ አላማውና ተግባሩ አለኝ። በግብርና በኩል በጣም ነው ድጋፍ የሚያደርጉልን። ግብአት ለመከፋፈል ራሱ በጣም እየደገፉና ያሉት ከቀበሌያችን ባለሙያዎች የተነሳ ድጋፍ ያደርጉናል። አትክልቶችንም የእርሻ ድግግሞሽንም እንደገና ደግሞ የግብአት አሰጣጥንም እንዴት እንደምንዘራቸው ክትትል ይደረግልናል። በደንብ እየተከታተሉ ነው ያሉት የከተማ አስተዳደሩ ግብርና መምሪያ ኃላፊ መርሻ ይሳ ነው። በዚህ ዓመት 33 ሄክታር መሬት በአዲስ መንገድ በአትክልትና ፍራፍሬ እንደሚለማ ነው የገለጹት። በባለፈው ዓመት በከተማ ግብርና በፈጸም ነው 36 ሄክታር ላይ በዚህ ዓመት በአዲስ 33 ሄክታር በመጨመር በድምሩ 69 ሄክታር ላይ በአትክልትና ፍራፍሬ ልማት ወደ ስራ ገብተናል። የማሳ ግብርናን በማስፋፋት በመኸር ሰብል ልማት ያለንን 22650 ሄክታር በተሻሻሉ አሰራሮች በማልማትና በማዘመን አማካይ ምርታማነትን አሁን ካለበት 28 ኩንታል ወደ 32 ኩንታል በማሳደግ ከራሱ ፍጆታ አልፎ ለኢንዱስትሪ አቅርቦት የሚያመርት አርሶ አደር ለመፍጠር በትጋትና በእውቀት መደገፍ ይጠይቀናል። ከተማ አስተዳደሩ ግብርናን እንደ ሌሎች የኢኮኖሚ አማራጮች ሁሉ ትኩረት ሰጥቶ እየሰራ እንደሆነና 2017ም የተግባር ዓመት መሆን አለበት ያሉት ደግሞ የከተማ አስተዳደሩ ተቀዳሚ ምክትል ከንቲባ በድሉ ብሸት ናቸው። በቤተሰብ ደረጃ ከተረጅነት መላቀቅ አለብን ብለን ስራዎች ተጀምረዋል። በዛ ደረጃ በተለይም ግብርናን የማዘመን ስራ ትኩረት ተሰጥቶት እየተሰራ ያለበት ሁኔታ ነው ያለው። እንደምታውቁት ደብረ ብርሃን የግብርናው ዘርፍ ቀዳሚ ከምንላቸው ከኢንዱስትሪ ዘርፍ ቀጥሎ ከፍተኛ የስራ እድል የምንፈጥርበት ምርቱም ለአካባቢና ለማዕከላዊ ገበያ የምናቀርብ ተብሎ ከሚጠበቁት አንዱ አካባቢ ነው። በዛ ደረጃ ትኩረት ተሰጥቶ መዋቅሩ በተለይም የግብርና የኤክስቴንሽን ፕሮግራሞችን እየፈጸመ ያለበት ደረጃ ነው ያለው። 2017 በተለይም በተለየ በተግባር እንቀይረው ነው የተግባር ዓመት ተደርጎ ነው የሚወሰደው። የከተማ ግብርናን የተሻለና ውጤታማ ለማድረግ ከተማ አስተዳደሩ በእቅድ ላይ የተመሰረተ ተግባር ያከናውናል ነው ያሉት ተቀዳሚ ምክትል ከንቲባው። ሞዴል ስራዎች አሉ። እነዚህን ሞዴል ስራዎች ወደ ሁሉም እንዲደርስ፣ ወደ ሁሉም ቀበሌ፣ ወደ ሁሉም ግለሰብ እንዲደርስ የማድረግ ስራ ባሉን ቦታዎች ላይ የማልማት ስራ ትኩረት አድርገን እንድንሰራ በዛ አጋጣሚ ለማሳሰብ እፈልጋለሁ። ከተማ አስተዳደሩ እንደ አንድ አቅም ይዞ ትኩረት አድርጎ እየደገፈ በተለይም በ90 ቀን አንዱ ትኩረት አድርገን ያቀርናቸው ከግብርና አኳያ አሉ። እነዚህ እቅድ መሬት ላይ እንዲያርፉ አቅማችንን እንጠቀም። አርሶ አደር ከዛሬ ጀምሮ ሁሉም በየተሰማራበት ስራ ላይ ውጤት ለማንጣት እንትጋ። ሙያተኛውም ተገቢውን ድጋፍ የጀመርነውን አጠናክረን እንድንቀጥል በዛ አጋጣሚ ጥሪ አስተላልፋለሁ። በግብርና ኤግዚቢሽኑ ሞዴል የሆኑ የጓሮ አትክልት ልማትና በከተማ ግብርና የተከናወኑ የልማት ስራ ማሳያዎች የተጎበኙ ሲሆን የመስኖ ልማት ግብዓት አቅርቦት ስርጭትም ተደርጓል።